اوكي حاسس انه عارف I just inhale and فكر تعيش تعبير اشتغل የተወደዳችሁና የተከበራችሁ የዮሐ ሚዲያ ተከታታዮቻችን እንዴት አላችሁልን? ዛሬ በጣም ደስ የሚያስይ መሰናዶ ነው ወደ እናንተ የምናደርሰው። በተለያዩ ማህበራዊ ድረገጾች በተለይ ደግሞ በቲክቶክ በጣም ብዙዎቻችሁ ታውቁታላችሁ። ማ እሱ እንደውም አላይሽ አያቱ ማባ ያቆዩ ማለት እንዴ? ለኔ ብዙ ወጣቶ ነው ዲና ማ እሱ አዎ እሻይና እንካ እንካ አልኳል ታለች። እኔ የምትፈልይ ዳቦና ሻይ ምናምን ይቀራል እኔ የምትፈልገውን ስጋ ነው መበላው ወላይ ይበል ወላይ ጥሬ ሁን እሺ ለናቲ እኔ ስጋ እናቲ ስጋ ታጥራለ እኔ ስጋ አልበላ ለምን አቤት ታመመች እናቲ አልበች አላ እሱ ትክክል እንግዲህ ከነሱ ቤት ተገኝተን ከህፃኑ ቤት አደስ የሚያሰኝ ቆይታ ነው እናድርገው። እናቱንም አብረን እናናግራቸዋለን። ቆይታችን ያማረ እንደሚሆነው እናስበው። እንግዲህ እናቴ ስጋ ካልበላች እኔ አልበላም በሚል በተለይ ብዙ ሰዎች ሲነጋገሩበት የነበረ ልጅ ነው። በጣም አስተዋይ ከልጅነቱ ጀምሮ የበሰለ አይነት የሚባል ልጅ ነውና ከሱ ጋር ቆይታ እናደርጋለን። አዝናኝ ቆይታ ነው የሚሆነው። በጣም በርካታ ትምህርቶችንም ተወስዱበታላችሁ ብለን እናስባለን። ጅላሉ እንዴት ነህ? ደና ሰላም ነው ወይ? ደና ነኝ። እድሜ ስንት ነው? 14 14 የሆነ ነው አሁን። አህ ጥርስን ምን ሆነ ነው? በልጅነት የወደቀኝ ነው። ልጅ ስንት አመት ይያለ? ንጃ አላስተውልም። ተሰውስ ምን ሆነ ነው የወደቀ? እናቴ ያው ማየን የምታውቀው ማለት ጨዋታ ላይ ነው ወይስ? አህ ጨዋታ ላይ። ከዛ በኋላ ነው እንደዚህ የሆነበት ጥርስ? ድጋሚ አልበቀለም? ይበቅላል። ይሄ ተከለልኛል። ይተከለልሃል። ለማስተከል አስበሃል? ጥሩ። ትምህርት ትማራለህ? አዎ። ስንተኛ ክፍል ነህ? አሁን ወደ 5 ወደ 5 አራተኛ ክፍል ጨርሰሃል? አዎ። እንዴት ነው ትምህርት? አሪፍ ነው። ጎበዝ ነህ? እንዴት ነው ያለው? አዎ ጎበዝ ነው። መካከለኛ መካከለኛ። ስንተኛ ትወጣለህ? ያው መካከለኛ ነው። በሱ ነው ያዘው። ስጋ ብላ ምናምን የሚል ጥያቄ አንስተውልህ ነበረ። ከዛ እናቴ ስጋ ሳትበላ እኔ አልበላም ብላ ማልካቸው። እኔ የምትፈልይ ዳቦና ሻይ ምናምን ይቀራል። እኔ የምትፈልገውን ስጋ ነው መበላው ወላይ ይበል ወላይ ጥሬ ሁን እሺ እኔ ዳቦ በሻይ እየበለው ነበር። ና ይሄን ዳቦ በሻይ ምን ታደርጋለህ? ምን ያደርግልሃል? ና እኔ ስጋ ልጋብስ ሲለኝ ምን ይሻላል? ጥሬ ይሻላል? ጥብስ ሲለኝ ጥብስ አልኩት። ና እሺ ሲለኝ እናቴ ስጋ ሳትበላ አሁንም አልበላም አልኩት። ከዛ እሱን እንኳን አላሁ አለም አለኝ፣ አላቅም አለኝ። ከዛ እንደዛ ሲል በቃ እሺ አልኩትና ነምድነ ግን እናቴን ስጋ ሳትበላ ማትበላው ሲለኝ እናቴ 9 ወር በሙሉ ተሸክማኛለች፣ ያንተን አር እየጠረገችልህ እሷ እየራባት ለአንተ ስታበላ፣ እሷ እየበረዳት ለአንተ ስታለብስ በየተናገርኩት። ስለዚህ ያ ቲክቶክ የሚያደርገኝ ልጅ አለቀለ። ጉሊት ነው የምሰራው አልሐምዱሊላህ። እሱም አሁን አኔ አመማት ብሎ ያለው ወድቄ ሽንኩርት ተሸክሜ ስመጣ ከፒያሳ ወደቅኩኝ። ስወድቅ ይሄ ጉልበቴ በጣም ያመኛል። አሁን እኔ ካጠገቤ አትጥፋ ጅላል፣ ያመኛል፣ መፈለግ አልችልም ያልኩትን እሱ ያኔ ቲክቶክ ላይ እናቴ ያማታል ብሎ የለቀቀው ለዚህ ጉዳይ ነው። እውነትም ያው አሁን እንደፊት አልሰራም፣ እጅም ሰጠው፣ እርጅናም እየመጣ ነው ከአቅም ጋር እና አልሐምዱሊላህ ለሃሎ የኔ በበኩሌ ይሄ ነው። አው ጅላሉ አሁን በምን ድረም ያገዛችሁ? እሱ በጣም ፈጣን ነው፣ ብዙ ሰዎችም በጣም ያስገርማቸው ፍጥነቱ ነውና በምን ድረም ያገዛችሁ? ጅላል ሰፈር በሆነ ሰዓት ቃም ያገዘኛል፣ ያስገባል ባለው አቅም። ሰውም አሁን ሻይ ብሎ ይወስዱታል፣ ምን ይሉታል፣ አምጥቶ ያለውን 5-10 ብር ይሁን እማ ይሄው ብሎ ይሰጣል። አው አልሐምዱሊላህ ክፉ ልጅም የለብኝም አልሐምዱሊላህ።
ማናቸውም ቢሆን ልጆቼ በጣም ጥሩ ናቸው። አልሐምዱሊላህ አልሐምዱሊላህ አላህ ከፈለኝ ማለት ይችላል። ለምን ልጅ ጠርተው አቤት ማለት ትልቅ ነገር ነው እና ምን ልስራልሽ ምን ላቀር ማለት ትልቅ ነገር ነው። በእኔ በበኩሌ እንደ ከፈሉኝ ነው መቆጥረው ማለት ነው። አልሐምዱሊላህ አንድ ጊዜ ደግሞ በቲክቶክ ላይ ከሱዳን ነው የመጣሁት ሚል እንትን አይቻለሁኝ። እንዴት ነበር እሱ ልትል ይቻልከው? ለዚህ እኔ ለዚህ እኔ አልሰራም እንዴ አይነት ሰው ነው ታካ ሐላስ አና መከሳ ሃዮ እስኩት እኔ አይመቸኝ እስኩት ማፊ ምክራ እይ ትትከለም አረቢ ይላ ያላ አንተ ትትከለም አረቢ አና መከሳ አና መከሳ እሱ ለቻልኩት ስለመርከ ከመስጂድ ማዋሩኝ ሰው ስላለ ነው ያዋሩኛል። ከዛ በሱዳንኛ ነው መለሰላቸዋል። ትችላለህ ሱዳንኛ? እንዴት እንደዛ ቻልክ? ያው በገሊ በቁርአን እግናንታ ማለት እዚህ ነው ተወልደህ ያደከው? ተወልጄ ያደኩት ምልሊ ነው የተወለድኩ ምልሊ ነው የተማርኩ ምልሊ ነው። እግልን ታዲያ ለምን እንደሆነ ከሱዳን ነው የመጣሁት ያልካቸው? ያው በልጅነቴ ነው ልጅለውንኩ ነው ጥሩ በቃ በዛ ሰዓት ደግሞ አው ብዙ ሰዎች በጣም ያስገረማቸው እንግዲህ የጅላሉ ጉዳይ እናቴ ስጋ ሳትበላ እኔ አልበላም የሚል ንግግር ተናግሮ ነበር አንድ ወቅት። ብዙ ሰዎች ናቸው ይሄን ጉዳይ ሲቀባበሉት የነበረው። ምን አይነት አስተዋይ ልጅ ነው በዚህ እድሜው ይሄን ያክል ያስ ማሰብ ቻለ ይያሉ ሲገረሙ ነበር። ምን ተሰማው ይሄን ጉዳይ ሲሰሙ? ሰምተዋል ግን? አዎ እኔም ሰምቻለሁ። ያው ብዙ ጊዜም ያው ያማራቸው ነገር አያገኙ ስጋ ብሎም ቢጠይቀኝ አልገዛም አይኖረኝም ቢያምረኝም እንዳላማረኝ ጅልዬ ኑሯችን ይሄ ነው አቀማችን ይጠይቃል ይያልኩ በዚህ ነው። ያው ያማረው እሱ ውስጡም ቢያምረው እኔም እንዳማረኝ ያቃል በዛ የተነሳ ሊናገር ይችላል ማለት ነው። አንተ ግን ቪዲዮን ተመልክተዋል? አህ ከዛ በኋላ ግን ሰዎች ምን አሉ? በጣም ብዙ ሰው ነው የሚያቀህ እንግዲህ በተለይ በቲክቶክ ላይ ብዙ ሰው ያቀሃል። ምን ምን ይሉሃል ከዛ በኋላ ቲክቶክ ላይ ያዩ ሰው? ፈርምልኝ ና ፎቶን እናሳ ና ቲክቶክ እንበል ምን አይሉኛል ይሉሃል አይደል? አንተስ ምን ትላለህ? እኔም ቢነምለው ለምን እንደሆነ እንደዛ አረ አትፈልግም? አህ መታወቅ አትፈልግም? አረ አይዮ በል ታውቂያለሁ። መልካም እሺ ሌላው ጉዳይ ደግሞ ወደ ክፍለ ከተማው ሄዶ ነበር የርሶን ይሄን የቤት ጉዳይ ለመጠየቅ ሄዶ ነበር በአንድ ወቅት አይደለ? እስኪ በዛ የነበረው ሁኔታ እንዴት ነው? በምን ምክንያት ነው ሄዶ? ያው ሱም ጆሮ ላይ ውሃ ገብቶበታል ጎርፍ ሲገባ። ቤት ውስጥ ጎርፍ ይገባል? አዎ ጎርፍ ሲገባ። አሁን ይሄ ራሱ ነው ይሄ እኮ 12 አመት ነው ይሄ ቤት ራሱ ከገባሁበት ማለት ነው። ያው ካቅም ጋር ነው ውሃም ቢገባ ትችላለህ ምንም ቢሆን ትችላለህ አቅም ነውም ይጠይቀው። ወጣ ልበል ብትል አንደኛ የስራ ይርቀኛል ሁለተኛ ደግሞ ካቅሜ ጋር አይሄድም ክራዩ። ተከራይታችሁት ነው የምትኖሩት? ተከራይ ስለሆንኩኝ ካቅሜ በላይ ስለሆነ አልችልም። ከፍ ያለ ቤት አሁን 7000 6000 ብር ነው ከተማ ውስጥ ልስራ ብትል። ራቅ ብለህ ለመሄድ ደግሞ ይሄ እንጀራዬ ነው ልጆቼ ማቁረሻ ነው ጉሊት መስራት ልጆቼ ማቁረሻ ነው። ጥሩ ጥያቄ። እሺ እኔ ክፍለ ከተማ የሄድኩት ቤት ፈልጌ እኔ ኢትዮጵያ ዜጋ አይደለንም ወይ ምንድነው ብዬ ተናገርኳቸው ሁሉንም። እንትናም ቢፈልግ ማንም ይምጣ ማየት ይችላል ቤቱን ጎርፍ እየገባብኝ ነው እናቴ ጎርፍ ሲውልታት ማንም ዞር ብሎ አላያትም እኔ ጆሮ ላይ ጎርፍ ሲገባ ማንም ዞር ብሎ አላየንም ብዬ ተናገርኩ ማለት ነው። ግን ማንም ዞር ብሎ አላየንም። መቼ ነበር ግን ሄድከው? ቆይቷል ሁሌ ነው እኮ ነው የሚሄደው ስብሰባ ያለ ጊዜ እኔ ነው የሚሳተፈው። ግን ምን አሉ ከዛ በኋላ ያንን ጥያቄ ስታቀርብ? ያው ለማቅረብ እንመጣለን ሁሉም እንመጣለን ነው ማለት ምን መለከተዋለን ከዛ ይመጣ ሰው አለ ይለ ከዚህ በኋላ ሆነ አንተ ሐሳብ ምንድነው? ለእናቴ ቤት መግዛት መግዛት። እስኪ እናትህን በምን ድረም ታገዛቸው? አንተ በጣም ጎበዝ ልጅ ነህ ብዙ ሰው ነው አንተን የሚያቀ በተለይ ቲክቶክ ላይ እናትህን ግን በምን ድረም ታገዛቸው? አንዳንዴ ደግሞ እሳት አቀጣጥልላታለሁ ከዛም በኋላ ቡና ፈላላታለሁ
ቡና አፍልቼላት አውርጄው ሂጄ እቀቅላታለሁ። ከዛ አምስት ማሰርም ሲሰጡኝ እናቴ እንኪ ይሄ ለሻይሽ ለዳቦ ይሆናል ብለን እንሰጣታለን ሁላችንም ማለት ነው። ከዛ ሁሉም ማሰርም አምስትም ሲሰጠኝ 100 ብር ምናምን ቢሰጠኝ ለእናቴ ነው እኔ ሁሉም ነገር የምሰጣት። አንተ ሌላ ነገር መግዛት አያምርህም? ለምንድን ነው እንደዛ የምታደርገው? እናቴን ስለምወዳት። በምንድን ነው ጊዜህን የምታሳልፈው ግን? በኳስ። ኳስ ትወዳለህ? እዚህ አካባቢ ኳስ ሜዳ አለ አይደለ? አበበ ቢቂላ። አበበ ቢቂላ። እና እንዴት ነው ኳስ ላይ? ጥሩ ነኝ። ጎበዝ ነህ? ምንድን ነው የምትወደው? ከኳስ? አይ እንደው አጠቃላይ ምን ያስደስታል? እኔ ደስታ የድናሞን መሄድ። እዛ ማየት ትፈልጋለህ? ሄደህ አታውቅም? አንድ ጊዜ ጠፍቶ እንደነበረ ሰምቻለሁኝ። በምን ምክንያት ነው? እንዴት ነበር እሱ ሁኔታ? ዝም ብሎ ከቤት እንዲህን እንጃ በር ተዘግቶበት ምን እንዳላቅም ብቻ ብድግ ብሎ ወጥቶ ጠፋብኝ። ከጠፋብኝ በኋላ ወደ በስንተኛ ቀኑ ነው ያገኘ ነው? ፈት ስንተኛ ቀኑ ነው? 7 ነው። ቃሊቲ ነው ያገኘ ነው። በቃሊቲ ነው ያገኘሁት። ተደውሎ ፖሊስ ጣቢያ ገብቶ ተደውሎ። ምን ያህል ጊዜ ቆየ ግን ጠፍቶ? 7 ቀን አልቆየም ብለው ነው 7 ቀን ቆይቶብኛል። አዎ ከባድ ነው ብዬ አስባለሁ። እንግዲህ ህፃን ልጅ ነው አልፈዋል። እንዴት ነበር እሱ ሁኔታ ያለፈው? ምን ታረጋለህ እንግዲህ አላህ አስቻለኝ አክል ቻልኩት። ወላጅ ይፍረደው። መቼም ምንም ማድረግ አይቻልም። አልሐምዱሊላህ ቻልኩት። በስንተኛ ቀን ነው ደውሎ ነገሩኝ። እኔም ሳይነግሩኝ እነዚህ ልጆቼን ቶሎ ብሎ ሮጥ ብሎ ሄዶ መታወቂያቸው ይዞ ከፖሊስ ጣቢያ ይዞልኝ መጡ። አልሐምዱሊላህ ያው በር ምናምን ትዘጋለህ አይደለ? ብቻ አስለን ብቻህን ስትሆን ይደብርሃል። በዛ ምክንያት ነው። ከዛ ወዴት ሄድክ? ከዛ ወደ ቃሊቲ። እሺ። ማለት ድጋሜ ቤት ለመምጣት አልሞከርክም? ሞክሬ ነበር። ከዛ ፖሊስ ጣቢያ ጋር ገባሁ። ከዛ ገባሁኝና ከዛ ተደውሎ መጣችማ። እዛ ስትሄድ ምን አጋጠመህ ግን? ወደ ቃሊቲ አካባቢ ስትሄድ ፖሊሶች ናቸው ያጋጠሙኝ እንጂ ሌላ ምንም አላጋጠመኝ። ምንም አለ ግን አራበህም? ብዙ ቀን ውጭ ከቤት ውጭ ቆይተሃል? አዎ አራበኝም። ምን ስታረግ ቆየህ እዛ? ቃሊቲ ስጫወት ከነሱ ጋር። እናቴ በጣም ወድሻለው፣ ከልብ ካንጀቴ በጣም ወድሻለው፣ መቼም አረሳሽም እስከ ዕለቴ ሞቴ። ልክ እንዳንተ ብዙ ህጻናት በጣም ጠንካራ እንዲሆኑ ይፈልጋል አይደለ? ብዙ ምክንያቱም እናቶቻቸውን መውደድ አለባቸው፣ ማገዝ አለባቸው። ምን ትላቸዋለህ አንተ? ምን ትመክራቸዋለህ? እናንተ ወንድም እናንተ ተመልካቾቻችን፣ እሺ እናንተ ህጻናቶች እናታችሁን መንከባከብ አለባችሁ፣ እናታችሁን መካደም አለባችሁ። እናታችሁን ካዳችሁ የእግር እሳት ነው የምትሆኑት። እና እናታችሁን በዚሁ ከቀጠለ መቀጠል መካደም መንከባከብ አለባችሁ። በዚሁ እየተንከባከባችሁ መሄድ አለባችሁ። መልካም። እሺ፣ ስለነበረን ጊዜ በጣም በጣም እናመሰግናለን። እናንተን ማግኘት የሚፈልጉ አንተንም እናተንም ማግኘት የሚፈልጉ ተመልካቾቻችን ካሉ ደግሞ ስልክ ቁጥራችሁን ንገራቸው። ጥሩ 0929 028 31 0929 028 31 ይቅርታ አስታቢያ ውስጥነት። እሺ 0921 4201። መልካም። እሺ በዚህ እየደወሉ እናንተ ሊያገኛችሁ ይችላል። ይሄ ልኮ ነበር ደግሞ በ9 ደውል። እሺ እናመሰግናለን በጣም። ስልክ ግን እንዳይዘጋ ችግር የለውም።